እና የተከበራችሁ የሸዋ ሚዲያ ቤተሰቦች እንዴት ናችሁ? አለን እግዚአብሔር ይመስገን፣ እኛ በጣም ደህና ነን። ዛሬ እንግዲህ ከገኒ ጋር ተከስተናል። ገኒ ዛሬ አንዳንድ ጥያቄዎችን ልጠይቅ እፈልጋለሁ ያለችኝ ነው እና ገኒ እንግዲህ ምን እንደምጠይቀኝ የምናየው ይሆናል ማለት ነው። ገኒ ሰላም በይና። ሰላም ሰላም፣ የሸዋ ቤተሰቦች እንዴት ናችሁ? በሀገር ውስጥም ያላችሁ በውጭ ያላችሁ በያላችሁበት ሰላማችሁ ዝዝት ይበልልን። እንዴት ነህ? ደህና ነኝ። ስራ እንዴት ነው? ስራ ጥሩ ነው። አስተማሪነት እንዴት ነው? አስተማሪነት ቆንጆ። አረሳሽን ባለፈው ጎን ለጎን አስተማሪ እንደምሰራ ነግሬሽ ነበር። ኦኬ፣ ጥሩ ነው። እና አስተማሪዎች አንዳንዴ ሴትን በጣም ይተናኮሉና እንዴት ነህ አንተ እዚያው ስትባል፣ አስተማሪዎች ተማሪዎችን ተማሪዎችን ማለት ነው። እና እሺ፣ ከዚያ ውስጥ እንዴት ነው አንተ? እውነት ለመናገር እኔ የለሁበት እና እኔ ስለ እውነት ከሆነ ማለት ነው እና በጣም የነበርኩበት ያደግኩበት ሀገር ስለሆነ ማለት ቤተሰብ ስለ እውነት ከሆነ ነው እውነትን እጅ እውነት ነው እናራመደው። ብዙ ጊዜ አሁን ክፍለ ሀገር ምናምን ተመድበው ሲመጡ የከተማ ልጆች ምናምን ነው እና ከተለያዩ ሀገር ነው እና የሚመጡ ከክፍለ ሀገር ቢሆን ከመንዝ ከሆኑ ከየት ተመድበው በየሀገሩ ነው የሚሄዱት ማለት ነው። እና በጣም ያሳዝኑ የነበረው ከየት ሀገር መጥታችሁ ነው ምናምን ስንላቸው ከመንዝ ምናምን። ድሮ እኮ እንደዚህ አልነበረም። የትም ሀገር ውጤት ከመጣለህ ያለ አስተማሪነት ከመጣበ የትም ሀገር ይሁን ትመደባለህ፣ ትሄዳለህ፣ ትሰራለህ ማለት ነው። እና ከዚያ ከወዴት ነው መጥቶ ምናምን ማለት ነው። እና በቃ ግድግዳ ስር በቃ ይዘው በጣም ማማገጥ በጣም ወደሉ ማለት ነው አስተማሪዎች ማለት ነው። እና በጣም ተጽዕኖ በጣም በዛ። ራሱ በዛ ሁሉ ገና እንትን የሚሉት እኮ ገና ከመሰረተ ትምህርትም ነው የምትመደቡ ማለት ነው። እና በመሰረተ ትምህርት ሊያስተምሩ መጥተው ነው መደበኛ ትምህርት። እና በቃ ብታይ በጣም ነው። በዚህ ላይ መልስ አልመለሽም፣ በጣም ይሳደባሉ፣ በጣም እንትን ይላሉ ማለት ነው። እና ለምንድን ነው አሁንም ያለን? በነገራችን ላይ አሁን የለም፣ አሁን ብዙ የለም እንደዚህ። ግን እና ማለት የለም ማለት ደግሞ ጥፍት ብሏል ማለት ላይሆን ይችላል፣ አይታወቅም። እኔ ምናልባት የማስተምረው የግል ትምህርት ቤት ነው እና ጥብቅ ነው ማለት ጥብቅ ነው ስልሽ ምንም በቃ ከተማሪ ጋር አሁን ያለው ከረንት ግንኙነት ለመናገር ከተማሪ ጋር ያለን ግንኙነት የመምህርና የተማሪ ነው እንጂ ሌላ እንትኑ ሲሌላ ሙድ አይደለም። እና በዛ ነው ያለን ግንኙነት። ለስራችንም ደግሞ ጥሩ የሚሆነው እንደዛ ነው ያስባሉ። ምናልባት አንቺ ያልሽው ግን እንደዛ ይኖራል። እንደዛ አይነት ገጠመኞች የሆነ ልጅ ነገር ብታይ በስማ እኔ ትምህርት ከአንደኛ ክፍል ነው በቃ ቆምኩት ማለት ነው። እና በዚያ ላይ ያለ በስማ በጣም ገና ለእንትን ለእድሜ እንኳ ሳትደርስ ማለት ነው። እና እንደዚህ አይነት ነገር በጣም ነው እና የከንፈር ወዳጅ ምናምን ይሏልና በጣም ተልጆች ምናምን እንትን ስትል በጣም ነው። እና አልፎ አልፎ አሁን ይሄም እኮ አልቀረም እና ብዙ አስተማሪዎች ፈተና አታልፊም፣ እንደዚህ አታልፊም፣ እንደዚህ አስወድቅሻለሁ፣ እሺ ካላልሽ ምናምን ነው የሚሉት። እና አሁን ይሄ እንዴት ነው አንተ ጓዳ የለም? አሁን ያልሽው ነገር በዩኒቨርሲቲ በኮሌጅ ደረጃ ይወራል። እኔ አልገጠመኝም፣ ግን እንደዚህ የሚወራ ነገር አለ። ዩኒቨርሲቲ ስማርም እንደዚህ አይነት ነገሮች አሉ። ሴት ተማሪዎች ለምሳሌ ውጤታቸው ዝቅ ካለ እንትን በይ ማለት በቃ ከአስተማሪ ጋር ግን ይስማሙና ከፍ አድርግ ይሻሉ። እንደዛ ነገር ሲወራ እሰማለሁ፣ ግን የምር አይኖር እርግጠኛ አይደለም እውነት ለመናገር። ከዛ እንደውም የሆነ እሰማለሁ ሃይኖት ኤ የሚባል አለ ዩኒቨርሲቲ ሳ ነው። ሃይኖት ኤ ማለት ለምሳሌ አንድ ልጅ ከወደቀች መውደቅ ማለት ኤፍ ነው ወይ ደግሞ ዲ ነው። እና ከዛ ኤ ማለት ሃይኖት ኤ ማለት በእንትኑ አለ በልፋቷ ሳይሆን ያመጣችው ከአስተማሪ ጋር ተሞዳምዳ ነው ምናምን የሚባል ነገሮች ይኖራሉ። እንደዚህ በሆነ ደረጃ ይኖራሉ። እና ግን አንድ ጊዜ የሆነ ጓደኛ ስነግር ምናለ ይመስለች ገኝ እንደዚሁ እያወራን የእሱ የሚያውቀውን ታሪክ ነው የነገረኝ። እና ሃይስኩል ተማሪ ናት ልጅቷ። ከዛ ምንድን የተፈጠረው ሌሊት ሌሊት በህልሟ በእንትኗ በእንቅልፍ ልቧ የአስተማሪዋን ስም ትጠራለች። ከዛ ወላጅ ተጠራጥሮ መጥቶ ያንን አስተማሪ ያው በህግ ያስጠየቀበት ማለት በቃ ከዛ ሲጣራ ሌላ አይነት ግንኙነት እንደነበራቸው ከተማሪ ዋጋ እና እንዳልሽው እንዲህ አይነትም ወጣ ያለ ባህሪ ያላቸው አስተማሪዎች ሴት ተማሪዎችን ለእንደዚህ አይነት አላማ የሚፈልጉ እና
የሚያታልሉ ሊኖሩ ይችላሉ። ምናልባት አሁን ላይ አላውቅም፣ ግን የሆነ ሰዓት ላይ የሆነ ጓደኛዬ እንደዛ ብሎ አውርቶኛል ማለት ነው። አሁንም አለ እና እንደዚህ አይነት ነገሮች ቢቀሩ የሰው ልጅ ደስ እንደዚህ አይነት ነገር ቢቀር ማለት ነው። እና ለምን እናትና አባት እኮ በሬ ሸጦ ስንት ነገር ዋጋ ከፍሎ ነው አይደለ? ስንቅ አሸክሞ እች ልጅ እዚህ የሚልከው ማለት ነው። እና ደግሞ እንደዚህ አይነት ነገር እዚህ ጋር ሆኖ ለእኔ ወይ ካልተኛሽ ለእኔ እንትን ካላሽ አታልፊም፣ እንደዚህ አትይም የሚሉም አሉ። እና በባለፈው እንዲያውም በጣም እየተንትን እያሉ እንደዚህ አውጥተው እያሳዩ ነበር እስከ ክስ ከእሱ እንዲያውም ልጅም አለው ሚስትም አለው ማለት ነው። እና ልጅ የለኝም ትዳር የለኝም እና ልጅቷ ጎበዝ ሆናሽ ምናምን እያለች ከዛ በኋላ ወይ ከሳል ምን አባሽ ታመጫለሽ ውጤትሽን ቀዳድጅ ምናምን የሚሉ ስለዚህ እንደዚህ አይነት ነገር ቢቀር ነው። እና አልቀረም ብዙ ብዙ የጎላም ሳይሆን ብዙ የጎላ ሳይሆንም አሉ ማለት ነው። እና ስለዚህ እኔ ደስ የሚለኝ እናትና አባት እኮ አንተ በሬውን ሸጦ ስንት ዋጋ ከፍሎ ነው አደለ? አሁንም ቢሆን ይሄ ልጅ እዚህ ጋር መጥቶ እንደዚህ አይነት ነገር ሲገጥመው የልፋቱ የቤተሰብ ልፋት ድካም አይታይም ወይ? እኔ ይሄ ማስተማሪ ቢሆን እኮ እናትና አባቱ በሬ ሸጦ ወይ ሸጦ ነው አደለ እዚህ ያስደረሰው ማለት ነው። እና እናትና አባት አንዳንዴ ልፋታቸው አልታደሉም ነው የምለው። እና ስለዚህ እኔ እንጃ። አንተ ደግሞ በቃ ጉጉት ብለህ ተምረህ እኮ ያመጣነውን ያክል ታመጣለህ። ውጤት ብታመጣም እኮ ያንን ሰርተውት እኮ ሌላ ይሄን ውጤቶች ሊሉ ይችላሉ፣ ጥሩ ውጤት ሲያመጡትንም ማለት ነው። እና ስለዚህ ለፍተህ በላብ ግረ ደክመ የቤተሰብ ዋጋ የአባትህ ድካም የእናትህ ድካም ሲታወቅ ደስ ይላል። ግን እዚህ ጋር መጥተው እንደዚህ ካላረግሽ ለሊት ትወልቂያለሽ እንደዚህ ያንንም የሚቀንሱባቸዋል። ከዛ አልፈው ጥሩ ውጤት አምጥተውም እኮ የሚቀንሱባቸዋል። እና እኔ በቃ በዛ እንትን ብሎኝ ይሄ እግሬ ሁሉ መቶን ብታያልኩ ብዙ ነገር ያንደባብቄ ገጥሞች ነበር። እንደዛ ገጥሞኝ አንደኛ መሰረተ ትምህርት ገብቼ በዚያ ላይ ደግሞ ኪነት ምናምን ሰራ ነበር ማለት ነው ተወዛዋጅ። እና ካልተኛሽ ገና ነኝ የዚያ ጊዜ አድግ እሱ ጋር አልመተኛ። ከዚያ በኋላ ተያይዘን ከዚያ በኋላ አስተማሪ የሚባል በጣም ግድም እና በጣም ጠላሁኝ። እና ስለዚህ ነው ከብዙ ነገር እግዚአብሔር የፈቀደው ነው ሁሉም ነገር የሚሆነው ማለት ነው። እና ያው ብዙ ነገር እኔ ለፍቻለሁ፣ ያሳደጉኝ ቤተሰቡ። ከዚያ በኋላ በቃ አይምሮ ትምህርት ቤት ሂጅ ስባል አልሄድም። በቃ ሜዳ እህል ውስጥ ቁጭ ብዬውልና ተማሪ እህል ውስጥ ቁጭ ብዬ ልክ ተማሪ ሲለቀቅ ተማሪ እንደ ተምሮ እንደወጣ ነው የምገባው። እና ትዝ ይለኛል መስከረም ገብተን ህዳር ላይ አንደኛ ሚስቴ ሁለተኛ እያለ የፈተና ወረቆች ምናምን ያወለ። ከዚያ በኋላ እኔ ደፍተሬ ሁሌ አልጋ ስር ነው እና የምደብቀው የዚህ አይነት እርስት አድርጊያት ሲታይ ነጭ ነው፣ ምንም የተጣፈበት የለም። እንግዲህ ከመስከረም እስከ ጠር እስከ ህዳር ድረስ ተምረህ አይደለ? ከዛ በኋላ ነው የሚታየው። እና ሲታይ ከዛ በኋላ በቃ በጣም ተመታሁኝ። በጣም የማይረሳኝ አይምሮዬን እስካሁን ድረስ እንትን የሚለው በቃ አንቺ ከብት ጠባቂ ነው በቃ ተብዬ የራስሽ ግድልሽን በራስሽ ስለሆነ አንቺ በቃ ብዬ ከዚያ ከብት ጥበቃ ሂጅ ስባል በጣም ነፍስ ምን በቃ በዚያ ምሬ እንትን ተብሎ ግን እግዚአብሔር የተመሰገነ ይሁን። ግን እውቀቶቼ በቃ በፊት እንትን ውስጥም ስላለሁኝ በጣም ዘፍናለሁ፣ በጣም አንጎራጉራለሁ። ለቅሶ ሲመጣ ከብት ይዘን ስንሄድ አከሌ ሞተ ብለን ሙሾ ምናምን በጣም ነው እንትን የምንለው። እና እንጨት ሰበራ ሚያው ስትወር ታንጎራጉራለንጉራለንእንጨት ሊሰብሩ ስትወርዱ ሊሰብሩ ሲሄዱ ደግሞ እርሻ ቦታ ላይ ስራ ቦታ ላይ ነው አንጎራጉራለን ስራ ቦታ ላይ እና ከብት ጥበቃ ላይ እዛ ላይ በጣም ብታይ ድምቄ ሌለ ነገር ነው። እና ያው ሁሉም እግዚአብሔር በፈቀደበት ነው እና የሚሆነው መስከረም ሲመጣ ኪነት ተወዛዋጅ ከአስር ቀበሌዎች ነበር የሚገጥመው ማለት ነው። እና ከዚያም ጉርጉሮ ብትምን ብትምን ብትል እና ብዙ ነገር ነው እና ያው እግዚአብሔር የፈቀደበት ነው ሁሉም የሚሆነው ማለት ነው። እና ስለዚህ እኔ በልጅነቴ ብዙ ነገር ጥሪ ያለው ብዙ ነገር ደክም ያለው ያው እኔ ብደክም ፈጣሪ ካላለው ምንም አይሆንም። አንተ ብትደክም ፈጣሪ ካላለ ምንም ተመስገንሽ። ያው ሁላችንም የሆነ የምናስበው ነገር አለ፣ ግን ያ ነገር ሊሆንም ላይሆንም ይችላል። ግን ባለን ነገር ግን እንዲሁ በህይወት በመኖራችን ብቻ ተመስገን ማለት አለብን ብዬ አስባለሁ። እና በጣም ጥሩ ነገር ነው ያነሳሽው ሀሳብ። እኔ አሁን እንዲሁ በቅርብ
የሆነች ቲክቶክ ላይ አንድ ተማሪ ናት፣ ሃይ ስኩል ተማሪ እና ትምህርት ቤት መታወቂያ ነው ብቻ ዩኒፎርም ሳለብስ ሄድኩ። ከዛ በኋላ የሆነ አስተማሪ ቆይ እኔ ችግሬ ለማስገባሽ አለው አለኝ እና በዛ አይነት ሙድ አልተመቸኝም ብላ አስተማሪው ያላትን ነገሮች ስታወራ ሰምቻለሁ። እና ቅድም ይሄ ነገር አሁን የለም እያልነበረ ቀንሶ ሊሆን ይችላል፣ በፊት ከነበረው ሊቀንስ ይችላል። አሁንም እንደ አይነት አላማ ያላቸው አስተማሪ ሊኖሩ ስለሚችሉ ወጣት ተማሪዎች ጠንቀቅ ማለት መቻል አለባችሁ። በተለይ በእርግጥ የአሁኑ ትውልድ በእንደዚህ አይነት ነገር ብዙም ሁሉ ነገር መረጃ በእጁ ስለሆነ ያን ያክልም የሚሸወድም አይመስለኝ ማለት ነው። ዛሬ እንግዲህ ጥሩ ሀሳብ አንስተን ተወያይተናል። ውድ ቤተሰብ ገኒ እውነት በጣም ነው የማመሰግነው። የሚገራርሙ ሀሳቦች ነው የተንሸራሸሩት እና ወጣት የሆናችሁ ተማሪዎች ለምሳሌ መምህር ሆኖ ቆይ እንደዚህ ምናምን ምንም መስሚያ የላችሁ ማለት ነው። ምክንያቱም እሱ ህይወቱን አሳልፏል፣ እናንተ ገና ናችሁ። አሁን ጊዜው የመማር ነው፣ እናንተ የትምህርት ነው እና ገና ነው። መቸኮል የለባችሁም፣ መሸወድ የለባችሁም ለማለት ነው። ውድ ቤተሰቦቻችን አብራችሁን ለነበራችሁ እጅግ በጣም ነው የምናመሰግነው። ገኒ በመጨረሻ የምትይው ነገር አለ ወይስ እንሰናበት ቤተሰቦቻችን? ስለዚህ እንግዲህ ተማሪዎች እጅ እንዳሰጡ የምንለው እና ስለዚህ ደግሞ ከአቅማቸው በላይ ከሆነ ወይ ለቤተሰብ ማሳወቅ ወይ ለአንድ ቦታ ማሳወቅ ነው እና ስለዚህ ለመሰል አብዛኛ ጊዜ እኛ ሀገር ሰው ምን ይለኛል የሚል ነው። ገባ ይሉንታ ይዞ ወይኔ አሁን የሆነ ነገር እንትን ብላይ እንኳን ለመናገር ታፍራለህ ማለት ነው። እና ስለዚህ ማፈር የለባችሁም። በሚደርስባችሁ ነገር ወይ ለቤተሰብ ማሳወቅ ወይ ህግ ቦታ ልታስተምር ነው መንግስት ሊከፍል ነው ብሎ ማሳወቅ፣ በቃ እኛ እንደዚህ የምንከስ ማለት ዝም ብሎ ድብቅ ድብቅ አድርጎ እየተስፋፋ ነው የሚሄደው። ገባ አሁን አንዷ እንደዚህ ቢያደርጋል እንደዚያ ቢከሰስ ይሄ ነገር እንደዚያ አይሰፋም አይሰፋም። አንዱ ለአንዱ መማሪያ ይሆናል አንዱ ለአንዱ መማሪያ ይሆናል። ስለዚህ ይሉንታ ነው እኛ ሀገር ደግሞ ወይኔ እንደዚህ ብሎ ጠየቅ እንደዚህ ብሎ አለኝ ያለ ማውጣት ይሉንታ ስለሚይዘን ለዚህ ነው በጣም የሚስፋፋው እና ምን ታመጫለች ነው የሚሉት። እና ስለዚህ እንደዚህ የሚሏቸውን ማጋለጥ ነው የምለው እኔ ማለት ማጋለጥ ነው። ቢጋለጥ አንዱ እንዴ እኔም እንደ እኔ ትዳር ይኖረዋል የሶስት ልጆች የአራት ልጆች አባት ነው እዚህ ያስቀምጦ ማለት ነው። እና ስለዚህ ብዙ የሚያስተማሪዎች አውቃለሁኝ እና እኔ ራሱ ወደዚህ ወደ ደቡብ ከመቀሌ መጥቶ ወደ ደቡብ ምናምን እና አስተማሪ ነው እና ለእናቴ እኔ ብቻ ነኝ ምናምን ብሎ በፌስቡክ ለረጅም ጊዜ እናወራ ነበር። እና ደግሞ የሆነች ጓደኛው ጎረቤቱ አለች ማለት ነው። ከዚያ አንድ ቀን ዝም ብለን እያወራን እያለ መጣች ማለት ነው። ከዚያ ሚስት የለኝም ለእናቴ አንድ ነኝ ምናምን ምናምን ነው በቃ እኔ አሁን በቅርብ እመጣለሁ ጠቅልዬ ምናምን አልኩ ማለት ነው። እና እሺ በቃ አዲስ አበባ ምናምን እንኖራለን አለኝ ማለት ነው። እሺ ምናምን ብዬ ከዚያ አንድ ቀን እንደዚህ ብላ ስት ነው። ከዛ ምንትኖ እንዲህ ውሸቷን ቤባ አለቻ። ከዛ ጠፋ ጠፋ ጠፋ። እንደዚህ አይነት ሰዎች ትዳራችሁን ቁጭ አርጋችሁ ለውጥ የለውም አንድ አይነት ነው ለማለት ነው። እና እኔ ጋር ብመጣ ሚስት ጋር ያለው ነገር ነው ማለት ነው። እና ለውጥ የለውም ወንዶችዬ ማለት ነው። እና ስለዚህ ደግሞ ሴቶችዬ ወለድን ብለው እውነት ነው የምልህ፣ አንዳንዴ ወንድ ልጅ ለምንድን ወደ ውጭ ወለድን ብለው ብዙ ሴቶች ራሳቸውን ይጥሯሉ፣ ራሳቸውን ያጠብቋሉ። ስለዚህ ሚስቴ ወልዳ የሚሉት እኔ ጋር ብመጣ ሚስት ጋር ያለው ነው፣ እኔ ጋር ብሄድ ለውጥ የለውም። ለውጥ በእርግጥ ያው ራስ መጠበቅ ራስን መጠበቅ ወንድ ልጅ አሁን ከስራ ሲመጣ ማለት ነው ጠዋት ለብሳ የጠበቀችው ልብስ ከስራ ሲመጣ ይሄም ሊያስከፋ ይችላል። አንዳንድ ሴቶች በጣም ራሳቸውን የማይጠብቁ አሉ። ጠዋት ባያት ማታ ላይ ሲመጣ በዚያው ስተገርሞ እንደዚህ ነው የሚሆኑ እና ምንም አይሉ እና ብዙ ጊዜ እንደዚህ ነው። ስለዚህ ወለድን ብላችሁ ራሳችሁን መጣል የለም ኳሊቲ መሆን መጠበቅ ራሳችሁን ነው ምለው ይሄን ነው የማስተላልፈው ማለት ነው። እና ስለዚህ ወንድ ልጅ ራሳችንን ጥብቅ ስናደርግ ከውጭ ሲመጣ ደስ ነው ምለው ማለት ነው። እና ስለዚህ ደግሞ አትጨቃጨቁ ማለት ነው። እና ጭቅጭቅ በተለይ በስማ ጭቅጭቅ በተለይ ለምን መሰለህ ጭቅጭቅ ካለ ልክ ከስራ መውጫ ሰዓት ሲደርስ ምንድን ነው ትዝ ምለው እቤት የምትገባው ጭቅጭቅ ነው ምጠቁ። ስለዚህ ደግሞ ይለይላትልና አመሻሽቶ ወይ ሞቅ ብሎ እየደነሰ ይገባል ይችላል። ስለዚህ በጣም የሚገርም ነገር እናነሳ ነው ውድ ቤተሰብ፣ ይሄ ሰፋ ያለ ነው እና በሌላ ቀጣይ ፓርት ላይ እናነሳዋለን። ለዛሬ የነበረን ቆይታ ይህን ይመስላል። በጣም እንወደን ላይክ ሼር እያረጋችሁ እንወዳቸዋለን።